በየሳምንቱ በዚህ ሰዓት እየተዘጋጀ የሚተላለፍላችሁ የህይወት ምንጭ ቴሌቪዥን አገልግሎት ይህ የህይወት ምንጭ ቴሌቪዥን አገልግሎት ነው። ፕሮግራማችንን የምትከታተሉ ውድ የፕሮግራማችን ተከታታዮች በሙሉ እንኳን ለጌታችንና ለመድኃኒታችን የኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። የጌታችንንና የመድኃኒታችንን የኢየሱስ ክርስቶስን የልደት በዓል ምክንያት በማድረግ አጠር ያለ ፕሮግራምን ይዘንላችሁ ቀርበናል። ፕሮግራማችንን እንድትከታተሉ ከወዲሁ በአክብሮት እንጋብዛችኋለን። ጤና ይስጥልን ውድ የፕሮግራማችን ተከታታዮች በጌታ በኢየሱስ ክርስቶስም ሰላም እናጨዋለን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ጌታ ፈቃዱ ሆኖ አስቦን ምሕረቱን አብስቶልን ደግሞ እቺን ቀን ስላደረሰን እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬ ደግሞ ስለ ጌታችን ስለ ኢየሱስ ክርስቶስ የልደት በዓል ምክንያት በማድረግ እግዚአብሔር ትንሽ ያስተማረኝን ነገር ከእናንተ ጋር ለመነጋገር ዛሬ ብቅ ብያለሁ። እግዚአብሔርን እናመሰግናለን። እንግዲህ ስለ ጌታችን ስለ ኢየሱስ ክርስቶስ ትውልድ ስናስብ ብዙ ነገር ወደ አይምሯችን ይመጣል። መሰባሰቡ፣ አብሮ መሆኑ፣ ቤተሰብ መገናኘቱ ይሁሉ እንዳለ ሆኖ ግን የጌታ ኢየሱስ ክርስቶስን ነገር ስናስብ የተደረገልንና የሆነልን ነገር ሁሉ እያሰብን በዓሉን እንድናከብር በዚሁ አደራላለሁኝ። ንግግሬን እንግዲህ መጀመርበት ከኢሳይያስ ምዕራፍ 7 ቁጥር 14 ላይ ያለውን በማንበብ ይሆናል። በኢሳይያስ ምዕራፍ 7 ቁጥር 14 ላይ ስለዚህ ጌታ ራሱ ምልክት ይሰጣችኋል፣ ነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ብላ ትጠራዋለች። እንግዲህ ኢየሱስ ክርስቶስ ከመወለዱ በፊት ረዘም ባለ ዓመት በፊት ነቢዩ ኢሳይያስ በምዕራፍ 7 ቁጥር 14 ላይ ስለ ጌታችን ስለ ኢየሱስ ክርስቶስ መወለድ ከማን እንደሚወለድ እና ስሙን እንኳን ማን እንደሚሉት እዚህ በትንቢቱ ተናግሮታል። እንዲሁም ምዕራፍ 9 ቁጥር 6 ላይ ስናነብ ምን ይላል? ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግሥቱ ላይ አለቅነቱ ይበዛል፣ ለሰላሙ ፍጻሜ የለውም፣ የእግዚአብሔር ቅንዓት ይህን ያደርጋል። ኢየሱስ ክርስቶስ እንግዲህ እዚህ ላይ ስናየው በመጀመሪያ ላይ ስናየው እግዚአብሔር ከኛ ጋራ አማኑኤል ተብሎ የተነገረ በምዕራፍ 6 ላይ፣ እዚህ ላይ ደግሞ ስለ ኢየሱስ ማንነት ያ የእግዚአብሔር ለኛ የሰጠንን አብሮነቱን የገለጸበት ነው። እዚህኛ ላይ ደግሞ ኢየሱስ የሚወልደው ሕፃን ምን እንደሆነ፣ ኃያል አምላክ እንደሆነ፣ የሰላም አለቃ እንደሆነ፣ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት እንደሆነ ይናገራል። ስለዚህ ይሄ ከስላሴዎች አንዱ የሆነው ወልድ ወደ ምድር ሲመጣ ወይም ደግሞ ያለውን ስልጣን ሙሉን ይናገራል። ስናከብር እንግዲህ ይህን የልደት በዓል ስናከብር ይህን ሁሉ እያሰብን መሆን አለበት። ምክንያቱም ኢየሱስ ክርስቶስ ወደ ምድር ሲመጣ ዝም ብሎ
እንዳልመጣ ይናገራል። የመጣበትን በኋላ መደጨረሻ ላይ የመጣበትን ምክንያት በደንብ እንነጋገራለን። እንደገና ደግሞ ወደ አዲስ ኪዳን ስንሄድ በማቴዎስ ወንጌል ምዕራፍ 1 ላይ እንደዚህ የሚል ነገር እናገኛለን። የኢየሱስ ክርስቶስም ልደት እንዲህ ነበር። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። እጮኛዋ ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። እርሱ ግን ይህንን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ፦ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ፣ ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙም ኢየሱስ ትለዋለህ። በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች ልጅም ትወልዳለች ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከኛ ጋር የሚል ነው። ዮሴፍም ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው አደረገ። እጮኛውን ማርያምንም ወሰደ። የበኩር ልጇንም እስክትወልድ ድረስ አላወቃትም። ስሙንም ኢየሱስ አለው። አሁን ካነበብነው ከማቴዎስ ወንጌል ምዕራፍ 1 ላይ ስንል ቁጥር 20 ላይ እንዲህ ይላል፣ እነሆ የጌታ መልአክ በሕልሙ ታየው፣ እንዲህም አለ፦ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ፣ ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ ብሎ እዚህ ጋር ይናገራል። ደብ እንዳነበብ ነው በኢሳይያስ ምዕራፍ 7 ቁጥር 14 ላይ አንድ አይነት ነው እዚህ ጋር ያለው ጥቅስ። ምንድን ነው የሚለው? እነሆ ድንግል ትጸንሳለች ልጅም ትወልዳለች ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከኛ ጋር ነው። እና የእግዚአብሔር ቃል እንግዲህ ሲነግረን በነቢዩ በኢሳይያስ የተጻፈው ዛሬ የምናከብረው ይህ የልደት በዓል እንደተፈጸመ እናያለን። ምክንያቱም እግዚአብሔር ልጅ እንደሚሰጥ፣ እግዚአብሔር ወደ ከኛ ጋር እንደሚሆን፣ አብሮነትን የሚገልጽበት እንደሆነ በኢሳይያስ ላይ እንደዚሁ እንደተጻፈ አማኑኤል እንደሚልና በዚህ በማቴዎስ ወንጌል ላይ ደግሞ ስንመለከት ይሄ ኢየሱስ ከኃጢአት እንደሚያድን፣ ኃጢአትን የሚፈውስ ወይም ደግሞ ኃጢአትን ከኃጢአት ሰውን የሰው ልጆች ወይም ህዝቡን ከኃጢአት የሚያድን እንደሆነ እዚህ ላይ ይናገራል። በሶስተኛ ነገር ደግሞ ወደ ሉቃስ ወንጌል ስንሄድ ሉቃስ ወንጌል ምዕራፍ 1 በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነ ለዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ካንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትየዋለሽ። እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብም ቤት ላይ ለዘላለም ይነግሣል፣ ለመንግሥቱም መጨረሻ የለው። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል፣ ስለዚህ ደግሞ ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። መልአኩ ለዮሴፍ ምንድን ነው ያለው? ስሙን ኢየሱስ ትለዋለህ ነበር። አሁን ደግሞ እዚኛው በሉቃስ ወንጌል ላይ ስናይ ደግሞ ለማርያም ራሱ መልአኩ ነበርታል ስሙን ኢየሱስ ትየዋለሽ ብሎ ይናገራል። እና ምንድን ነው መሴጆቹ በሙሉ የተያዙ ማንም የጻፈው የተለያየ ሰው ቢጽፈውም
የመንፈስ ቅዱስ የተጻፈ ስለሆነ ሜሴጆቹ በሙሉ አንድ አይነት እንደሆኑ እዚህ ጋር እንረዳለን። ተባለሱም ታላቅ ይሆናል የልዑል ልጅም ይባላል። ጌታ አምላክም ያባቱን ዳዊት ዝፋን ሰጠዋል በያዕቆብ ቤትም ላይ ለዘላለም ይነግሣል። የመንግስቱ መጨረሻ የለውም። ዘለቅድም እንዳነበብነው ሃያር መካር የሰላም ንጉስ በቀለ መንግስቱ ፍጻሜ እንደሌለው ያለ ይነግረን ነበር ኢሳይያስ። ይሄ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። እዚህ ጋር እንግዲህ ሁለት አይነት ነገር ወይም ደግሞ እግዚአብሔር በሁለት ነገር የገለጸው ነገር አለ በየረማም ነው። ክርስቶስ በኢሳይያስ ላይ ቅዱስ አምላክነቱን ይገልጻል። እዚህኛው ላይ ደግሞ የእግዚአብሔር ልጅነቱን ይገልጻል። ስለዚህ አምላክና እንደገና ደግሞ የሰው ልጅ ወይም ማለት የእግዚአብሔር ልጅ በሰውነት የተገለጠ እግዚአብሔር እንደሆነ ይገልጻልናል። እሷ ምን አለች? ደስ የሚለው መጨረሻ ላይ ማርያም ምን አለች ነው? እነሆ የጌታ ባሪያ እንደ ቃል ይሁንልኝ አለች መልአኩም ከርሷ ሄደ ይላልና ደስ የሚለው እዚህ ላይ ማርያም የመልአኩ የነገራትን አክሴፕት አድርጋ የእግዚአብሔርን ሐሳብ የፈጸመችበት እንደሆነ እንረዳለን። ምክንያቱም የእግዚአብሔር ሐሳብ የእግዚአብሔር ፕላንና እቅድ ከመጀመሪያ ጀምሮ በሷ ላይ ስለነበረ ይሄ እንደተፈጸመ እናያለን። እግዚአብሔር የተመሰገነ ይሁን። ግን እሺ ሁሉ ስካውንት ስንነጋገር የኢየሱስ ክርስቶስ መወለድ ዋናው ትርጉሙ ምንድነው? ለምንድን ነው ሲምናከብረው የሚለው ነገር ኢየሱስ ቅድም እንዳየነው ማን ነው የሚለው አምላክነቱን አይተናል። እንደገና ደግሞ በሰው ልጅ በመከድንግል ማርያም በመወለዱ ሰውነቱን አይተናል። ስለዚህ ኢየሱስ ክርስቶስ ፍጹምም አምላክም ነው ፍጹምም ሰው ነው ማለት ነው። ግን እዚህ ጋር ደግሞ አንድ በጣም እንደ መሰረት ሰጥልኛል በያሰብኩት በፊልጵስዩስ ምዕራፍ 2 ላይ አንድ ቆንጆ ቃል አለ። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በመስሉም እንደ ሰው ተገኝቶ ራሱን አዋረደ። ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ መላእክትም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። እንግዲህ ይህ አምላክ የሆነ በእግዚአብሔር በስላሴ አንዱ የሆነ በእግዚአብሔር አምሳልነት ሲኖር ያለ ነገር ግን ራሱን አዋርዶ ሲመጣ እንደምንነጠቅ አምላክነቱን እንደመጣል ሳይሆን ነገር ግን እንደ ባሪያ ታዘዘ ይላል። እንደ ባሪያ ታዘዞ ነው ወደኛ እንደ ሰው ሆኖ የመጣው። ይህን ልልስና ከብር ሁሌም ልናስታውሰው ልንዘነጋው የማይገባን ነገር አለ። እግዚአብሔር ልጅ ኢየሱስ ክርስቶስን ሲልክ ዝም ብሎ አይደለም ያለው። ወይም ደግሞ ኢየሱስ ክርስቶስ ወደ ምድር መጥቶ ሲወለድ ዝም ብሎ አይደለም የተወለደው ወይም ተወልዶ ለማለፍ አይደለም የመጣው። እግዚአብሔር በልጁ በኩል የኛን ኃጢአትና የኛን በደል ከፍሎ ኃጢአታችንን ከፍሎ እኛን ልጆች ወይም መጀመሪያ ወደ ነበረን ቦታ ለመመለስ እንደሆነ ይህን ሁሉ ጊዜ ልንረዳ ይገባል። በዮሐንስ ምዕራፍ 1 ቁጥር 12 ላይ ግልጽ ያለ ነገር ይነግረናል። የርሱ ወደ ሆነው መጣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለነርሱ የእግዚአብሔር ልጆች ይሆኑ ዘንድ ሥልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ቃልም ሥጋ ሆነ ጸጋንና እውነትንም ተሞልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ኢየሱስ ክርስቶስ በገዛ ወገኖቹ እንዳልተቀበሉት ይሄው መጽሐፍ ቅዱሳችን በደንብ አድርጎ ይናገራል። ነገር ግን ለተቀበሉት ግን በስሙ ላመኑት የእግዚአብሔር ልጆች የሆኑ ዘንድ ሥልጣንን ሰጣቸው ይላል። እንደውም የእግዚአብሔር ልጅ እንድንባል ኢየሱስ ክርስቶስን የግድ መቀበል እንዳለብን የእግዚአብሔር ቃል ይናገራል። እኔ አንድ ወገን የነገረኝ በጣም ሁሌ ማስታውሰው አንድ ምሳሌ አለ። ብናገረው ምናልባት ሊያስተምር ይችላል ብዬ ስለማመን እኔ ተማርኩበትን ሰው ሊማር ይችላል ብዬ ስለማስብ አንድ አባት ልጁን ወደ ትሬን ስቴሽን ይዞ ሄዳል።
ትሬን ስቴሽን ሄደው ልጆን ይዟል ትንሽዬ ልጅ ነች ትሬን እስኪመጣ ድረስ እየጠበቁ ሌላም ልጅ ደግሞ እንደዚሁ ከአባቷ ጋር የመጣች እዛው ትሬን ስቴሽኑ ያገኛታል እና ለሁለቱ ልጆች ይጫወቱ አባት ትሬን እስኪመጣ ድረስ አባትየው እቺን የሆነ ነገር ወይ ከረሜላ ስትል ከረሜላ ይሰጣታል ያቺኛዋ ደግሞ ለዚችኛዋም ይገዛል ለዚችኛዋም ይገዛል የሆነ ነገር ስትለውም ይገዛል ለዚችኛዋም ሲገዛ ለልጁም ሲገዛ ለዛችኛዋም ይገዛል እና ለሁለቱም እየገዛ እየተጫወቱ ምን እያሉ ጊዜው ደረሰና ትሬኑ መጣ ትሬኑ ስለመጣ አፓቲየው የራሱ ልጅ ይዞ ነው ሄደው ሁሉ ነገር ስለገዛላት ከረሜላም ሰምሰውንም ስለአበላት ምንም ስለአለላት የሰው ልጅ ይዞ መሄድ አይችልም ምክንያቱም የራሱ ልጅ ብቻ ይዞ ነው ሄደው ትሬኑ መጣ የራሱ ልጅ ብቻ ይዞ ነው ሄደው በዚህ ምድር ላይ ስንኖርም ይሄ ነው ዋናው ነገራችን ምክንያቱም በዚህ ምድር ላይ እግዚአብሔርን ያወቀም ወይም እግዚአብሔር እንኳን የለም ለሚሉት እንኳን እግዚአብሔር ምን ያህል ርህራሄና ቸርነት እንዳደረገለት እናውቃለን። ሀብቱ ቢሆን አብዛኛው በእነሱ ነው። ሁሉ ነገር ዕውቀት ቢትል በእነሱ ነው። ማናቸውም ብንል እግዚአብሔር የለም ባሉት እንኳን እናያለን። ምክንያቱም አሁን ብዙ ተባረክን ብዙ ስንል እኛ ከተባረክንበት በላይ አው መንፈሳዊ በረከት አለ። አሁን በስጋዊ ብናይ ማለት ነው የመንፈሳዊ በረከት ከስጋ በረከት ጋር ምንም ኮምፔር ብናደርገው አይደለም እኛ በሰማይ ቦታ በክርስቶስ ተባርከናል መቼ ኢየሱስ ክርስቶስን በተቀበልንበት ጊዜ ጀምሮ ነገር ግን እዚህ ምድር ላይ ያለን አንዳንድ ሰው ጌታ እንደዚህ ያረጋል ጌታን ተቀበል ሲባል እኔ ሁሉ ነገር አለኝ ይላል የዚህ ልጅ ታሪክ ነው ምክንያቱም እግዚአብሔር ሁላችንም እኩል ጻያውጣልናል እኩልን በላለን እኩልን ተጣለን እኩልን ተጣልንተኛለን እኩል ጤንነት አለን ሁሉ ነገር በዚህ ምድር እስካለን ድረስ እኩል ነው ልዩነቱ ስንሞት ነው ሰው ህይወቱ እዚህ ምድር እዚህ ኮንትራክት ወይም እዚህ ድንኳን እድሜ ጨርሶ ሲሄድ ነው ሁሉ ነገር የሚያልቀው ልክ እንደዛ አባት ለሆነ ወይም ደሞ ልጅ ወደ ሆነው ወደ አባቱ ይሄዳል ለታል ተቀበሉትና አምላክነቱን ጌትነቱን ሁሉ ያደረገው ለኛ ስለመምጣቱን ራሱን አዋርዶ በሰው ሳይዝ ሆኖ መጥቶ ምድርና ሰማይን የፈጠረ ጌታ ምክንያቱም በመጀመሪያ ላይ ስናይ በዮሐንስ ወንጌል ላይ መጀመሪያ ሲናገር ሁሉ ነገር በእርሱ እንደተፈጠረ ይነግራናል ሁሉ በእርሱ እንደተፈጠረ ይሄን ዓለማትን የፈጠረበትን ኢየሱስን ዓለማትን የፈጠረ ኢየሱስ አለመቀበልና ከሱ ጋር አለመኖር መጨረሻችን የሚሆነው ምንድነው ያው አባት ልጅን ይዞ ሄዳል ምድር ላይ ያቀለው ምድር ላይ ይቀራል እዚህ እንደገና ደግሞ በሉቃስ ምዕራፍ 15 ላይ አንድ በጣም የሚገርም ታሪክ አለ ይሄ ታሪክ እንደምናየው ልጅየው ለአባቱ በቃ ያለኝን ድርሻዬን ስጠኝና ልሂድ ብሎ እንዳለ ምናልባት ከዚህ ጋራ ትንሽ ምሳሌ ሆነኛል ምን ይገናኘኛል ብዬ ነው እና ይሄ ልጅ አባቱ የሚሰጠውን ድርሻ ሰጥቶት ገንዘቡን ጨርሶ ሁሉ ነገር ብሎ ተመልሶ ወደ አባቱ ቤት በምህረት ሲጠይቅ አባትየው የመጀመሪያውን ፖዚሽን ላይ ሰጠው ስለዚህ የሰው ልጆችም ከእግዚአብሔር ከክርስቶስ ስንርቅ እንደዛ ልጅ ነው የምንሆነው በምድር ያለን ነገር ልንወስድ እንችላለን ምድር ላይ ያለውን ሁሉ ነገር ልናደርግ እንችላለን ነገር ግን በመጨረሻው ሰዓት ግን ከእግዚአብሔር ጋር በመረትና በነሳ ካልገባን ልጅነት ልናገኝ አንችልም ስለዚህ የኢየሱስ ክርስቶስ ዋና መወለድ ኃጢያታችንን ይቅር ለማለት ለኛ በደል መሞት ለኛ በደል እዳ ለመክፈል ነው ወደ በዚህ ምድር የመጣው ስለዚህ ልደትን ስናከብር የተደረገልንን ነገር እያሰብን እንድንኖር ሁሉ ነገር ስለተሟላልን ሁሉ ነገር አለን ማለት አይደለም ሁሉ ነገር ደሞ ስለሌለን ኢየሱስ የለንም ማለት አይደለም ዋናው ከመንፈሳዊ በረከት በክርስቶስ ኢየሱስ በኩል የሚገኘው የዘላለም ረፍት የዘላለም ደስታ ምክንያቱም ቅድም ሮኞቹ ላይ አላነበብ ሮኞቹ ላይ ምንድነው ያላቸው ለዓለም ሁሉ ደስታ በቃ ኢየሱስ ክርስቶስ መወለድ ደስታ እንደሆነ ሰላም እንደሆነ ረፍት እንደሆነ ለዚች ምድር የዘላለም ተስፋ ለሌለን ሰዎች ተስፋ የሰጠ እንደሆነ ያሰብን ይሄንን ገና እንድናከብር አላለሁ ምክንያቱም የክርስቶስ መወለድ ዝም ብሎ እንዳልሆነ በትንቢተ ሚልክያስና በማቴዎስ ወንጌል መሃል ባለው ጋብ የ400 የጨለማ ዘመን እንደነበረ መጻፋው አውቄች ነግሮናልና
ከዛ ከጭለማ ዘመን ነው እግዚአብሔር ድምጽ ከማይሰማበት እግዚአብሔር ፕሬዘንስ ከሌለበት ሰው የፈለገው ነገር የሚያደርግበት ዘመን ነው የእግዚአብሔር ልጅ መጣልንና ከዛ ከጭለማ ዘመን ያወጣን አሁንም ከመኖርበት ከዚህ ከጭለማ ዘመን የሚያወጣን ኢየሱስ ክርስቶስ ነውና እንግዲህ ኢየሱስ ክርስቶስን ተቀበለን በእሱ ውስጥ እንድንኖር እግዚአብሔር ይርዳን። ገናንም ስናስብ እንግዲህ የተደረገልን ነገር ያሰምን የክርስቶስን ለምን እንደመጣ ዋይ እዚህ ምድር ላይ እንደመጣኛን ልጆች ሊያደርገን ይዞን ሊሄድ እንደሆነ አጥያታችን በከፍሎ ወደ ራሱ መንግስት ሊያፈልሰን እንደሆነ መጀመሪያ እግዚአብሔር ወደ ወጀልንና ወደ ፈጠረልን አላማ ሊያደርሰን እንደሆነ ያሰብን እንድናከብር በዚህ ሰዓት አደራላለሁ። እግዚአብሔር ይባርካችሁ። በትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ህፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል ስሙም ድንቅ መካር ኃያል አምላክ የዘላለም አባት የሰላም አለቃ ተብሎ ይጠራል ይላል። ይህ እንግዲህ የጌታችንን የኢየሱስ ክርስቶስን ልደት በማስመልከት በነቢዩ ኢሳይያስ የተነገረ ቃል ነበር። የእግዚአብሔር አምላካችን ስም የተባረከ ይሁን። እግዚአብሔር በአላማ በእቅድ ለሰው ልጆች ሲል አንድ ልጁን ወደ ምድር የላከበትን መንገድ ቀደም ብሎ ደግሞ በነቢያቱ የተናገረበትን የእግዚአብሔርን ቃል ነው እዚህ ላይ ያየ ነው። እና ምንድን ነው ይሄ አምላካችን? ይህ ጌታ ኢየሱስ ክርስቶስ ድንቅ ነው፣ መካር ነው፣ ኃያል አምላክ ነው፣ የዘላለም አባት ደግሞ የሰላም አለቃ። እግዚአብሔር አምላካችን የተባረከ ይሁን። የሚገርም አምላክ፣ የሚደንቅ አምላክ። ሰላም ቢሆን መረጋጋት ቢሆን ሁሉ ነገር የሚገኘው በኢየሱስ ክርስቶስ ብቻ እንደሆነ ነው የእግዚአብሔር ቃል የሚነግረን። እና ይሄ እንግዲህ የእግዚአብሔር አምላክ የኢየሱስ ክርስቶስ ባህሪው ማንነቱ እነዚህ ነገሮች ናቸው ማለት ነው። እና እግዚአብሔርን እጅግ አድርገን እናመሰግናለን። የጌታችን ኢየሱስ ክርስቶስ መወለድ ለኛ ታላቅ ስጦታችን እና የመዳናችን ደግሞ ምክንያት ነው። ከድቅድቅ ጨለማ ከኃጢአት ከዛ ሁሉ የወጣንበት የዳንበት የድህነታችን ዋናው ቁልፉ ጭብጡ ያለው እዚህ ጋር ነው ወገኖቼ። እና እግዚአብሔር አምላክ ያደረገልን ነገር ለእያንዳንዳችን ቀላል ነገር አይደለም። እና እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። እንዲሁ ልደቱን ስናስብ መወለዱን ስናስብ የሚገባን የተካፈልነው ነገር ለእኛ የተደረገልን ነገር የተሰጠን ነገር ሚስጥሩ በደንብ እየተረዳን እንደምናደርገው አምናለሁ። እና ይሄ ነው ትልቅ ነገር ለእኛ የተደረገልን። ኢየሱስ ክርስቶስ መወለድ ለኛ የተካፈልነው ህይወት በመወለድ የጀመረ ከዛ እንደገና ደግሞ ከሞት በመነሳት ሞትን ድል አድርጎ በመነሳት ደግሞ የተጨረሰ ነገር ነው። እና ሁሉ ነገር አካሄዱን ስናየው አመጣጡን ስናየው ለኛ ፍቅር እግዚአብሔር ለሰው ልጆች ካለው ፍቅር የተነሳ ያደረገውን ነገር ስናይ እግዚአብሔርን ሁሉ ጊዜ እንድናመሰግነው እንድናከብረው በጣም ግድ የሚሉን ብዙ ነገሮች አሉ ወገኖቼና ይሄንን ትልቅ ስጦታ ከስጦታዎች ሁሉ በላይ የሆነ ስጦታ በዋጋ ሊመዘን ሊገመት የማይችል ስጦታ እግዚአብሔር አምላክ አንድ ልጁን ለኛ ስለሰጠን እግዚአብሔር አምላካችን ስሙ የተባረከ ይሁን። በዚህ ደስ ይለናልና እንደገና ደግሞ በድጋሚ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ በሰላም አደረሰን ማለት ፈልጋለሁ። እንግዲህ
ቀድም እንዳየነው በብሉይ ኪዳን ላይ በአዲስ ኪዳን ላይ ደግሞ ስንመጣ በሉቃስ ወንጌል ምዕራፍ 2 ቁጥር 10 ላይ መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ፣ አትፍሩ ብሎ መልአኩ ለረኞች ሲነግራቸው እናያለን። ለሕዝብ ሁሉ ለዓለም ሁሉ የሚሆን ታላቅ ደስታ፣ ለተወሰነ አካባቢ አይደለም፣ ለተወሰነ አገር አይደለም፣ ለአንድ ከተማ አይደለም፣ ወይም ለሆነ ሰፈር ለሆነ አካባቢ ብቻ አይደለም፣ ለዓለም ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ ነው ያለው። ዛሬ በዳዊት ከተማ መድኃኒት እርሱም ጌታ የሆነ ተወልዶላችኋል ይላል። ለሕዝብ ሁሉ መድኃኒት የሆነ ለታመመው፣ ለተጨነቀው፣ በተለያየ ሁኔታ ለተያዘው፣ ለጥያቄ መልስ ለሚሻው፣ ብዙ ነገር በቃ ያለውን በምድር ላይ ያለውን ሁኔታዎች ሁሉ እናስገባቸው፣ ለዛ ሁሉ መልስ ያለው፣ ለጥያቄ መልስ ያለው፣ ለበሽታ ፈውስ ያለው፣ ላዘነ መጽናናት ያለው፣ ለተጨነቀ እረፍት ያለው፣ መዳን ህይወት የሆነ ኢየሱስ ክርስቶስ ተወልዶልናል። ስለዚህ ያንን ለእንደዚህ አይነት እረፍት ሰጪ፣ ሰላም ሰጪ፣ መድኃኒት የሆነ አምላክ ለእኔና ለእናንተ ወገኖቼ አምላካችን ሆኖልናል። እኛም ደግሞ ልጆቹ ህዝቦቹ ሆነናል። ስለዚህ እግዚአብሔርን እጅግ አድርገን እናመሰግናለን። ይህንን የልደት በዓል ስናከብረው ይህንን የእግዚአብሔርን ቃል በማሰላሰል የእግዚአብሔርን ቃል በማስታወስ ምስጢራቶቹን በመረዳት ስለሆነ በጣም ደስ ይለናል። ዝም ብሎ በመብልና በመጠጥ ብቻ ያልሆነ ነገር ግን ታላቅ ስራ እየተሰራልን እንደሆነ እያየን እያሰብን እያመን እያወቅን ስለምናደርገው እግዚአብሔርን እጅግ አድርጌ አመሰግናለሁ። እግዚአብሔር አምላካችን ድንቅ አምላክ ነው። አሁንም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ሁላችንም እንደምናውቀው ይህንን በዓል አስመልክቶ በልማድ ሁሌ ጊዜ በየዓመቱ የምናደርጋቸው የተለያዩ ነገሮች አሉ። እንደዚህ ግብዣን በመገባበዝ ሊሆን ይችላል፣ አብረውን በሚኖሩ በጎረቤቶቻችን በአካባቢያችን ወይንም አብረውን የሚሰሩ ሰዎች ጋር አብረውን የሚማሩ ሰዎች ጋር ሊሆን ይችላል። ግብዣውን በመገባበዝ ምሳ በመጠራራት ወይም እራት በመጠራራት እንደዚህ አይነት ነገር ልናደርግ እንችል ይሆናል። እንደገና ደግሞ ወይንም ከዛ ባለፈ ደግሞ አንዳንድ ጊዜ እረፍትም ሰፋ ያለ ጊዜ ስለሆነ እረፍት ደግሞ ካለንበት አካባቢ ወጣ ብለን ሌላ ቦታ ሄደን የምናሳልፍበትም አጋጣሚዎች ይኖራሉ። በተጨማሪ ደግሞ ስጦታን መሰጣጣት ይኖራል። መቼም ቅድም ካልነው ጋር እግዚአብሔር አምላክ ልጁን ኢየሱስ ክርስቶስ ከሰጠን ስጦታ በላይ የሚበልጥ ስጦታ የለም። ግን የመስጠት እና ሲሰጥ የሚያመጣውን ደስታ ከመግለጥ አኳያ የተያዘ ለመምሰል ሊሆን ይችላል። ስጦታን እንሰጣጣለን፣ እንለዋወጣለን፣ አንዱ ለሌላው እንደዚህና እንደዛ የምናደርገው ነገር አለ። ታዲያ መጀመሪያ ከእግዚአብሔር ቃል እንዳነበብኩት የጌታችንና የመድኃኒታችን የኢየሱስ ክርስቶስ መወለድ ዋናው ድህነታችን ቢሆንም እርሱ ደግሞ ለሕዝብ ሁሉ የሚሆን ታላቅ ደስታ፣ መድኃኒት፣ የዘላለም አባት፣ የዘላለም አለቃ ነውና አሁን በተለያየ ቦታ ወገኖቼ በተፈጥሮና በሰው ሰራሽ አደጋ የምንሰማቸው እንደውም ከአይምሮ በላይ የሆነ እንኳን ይሆናል በቃ መታሰብ የማይችሉ የሚዘገንኑ የተለያዩ ነገሮችን በዚህ ዘመን በዚህ ወቅት የምንሰማበት ጊዜ ላይ ደርሰናል። ይህንን ነገር ስናስብ እንግዲህ ሁላችንም በእውነት የእግዚአብሔር ልጅ ኢየሱስ ክርስቶስ ለዓለም ሁሉ ለሰው ልጆች ሁሉ እንደመጣው ያክል የሰውንም ልጆች ሁሉ በአንድ አይነት ፍቅር እንደወደደው በአንድ አይነት ፍቅር እንደሚያየው እኛም ደግሞ የዛ ጸጋ የዛ ቃል የዛ ህይወት ተካፋዮች ከሆንን ሰው በሚለው ብቻ የሰውን ማንነት አይተን ከተረዳን በጣም ሀዘኔታው ለማንኛውም ሰው ነው። ሀዘኑ ያሳዝነናል፣ ደስታው ደግሞ ያስደስተናል። በፍጹም ለይተን የምናይበት ለይተን የምናስብበትም ዘመን ላይ አይደለንም። ምክንያቱም እንደምንሰማው እንደምናየው ጦርነት ቢሆን በሽታ ቢሆን ችግር ቢሆን
ለይቶ የሚሰራው ለይቶ የሚያደርገው አካባቢ የለም። ባንድም በሌላም ለንድ ለዛ መከራ ሁሉም ሰው ተጋላጭ ነው ወገኖቼ። እና ይሄንን ነገር በፍጹም መዘንጋት የለብንም። ምናልባት አንዳንድ ጊዜ በሰላም አገር ስላለን ለምንናገረው ለምናስበው ለምናደርገው በቀኛን ያን ያህል እዛ ቦታ ላይ ያለውን ሰው ስሜት ያክል ላይጎዳን የሚችል ሊሆን ሊመስለን ይችላል። ግን እንደ ሰው እንደ ሰውነት እንደ ሰው ባህሪ ካየነውና ሁሉንም ደግሞ በኩል የማየት ደረጃ በኩል የመደንገጥ የመሰማት ደረጃ ከሆነ ግን የሁሉም ህመም ለእኛም ህመም ነው፣ የሁሉ ደስታ ደግሞ ለእኛም ደስታ ነው የሚሆነው። ምክንያቱም የእግዚአብሔር ቃል ደስ ካላቸው ጋር ደስ ይበላችሁ፣ ከሚያዝኑ ጋር ደግሞ እዘኑ ነው እንጂ የሚለው መርጠን ለይተን የሆነ ነገር አድርገን እንድናደርግ አይደለም። እና እንግዲህ የእግዚአብሔርን ባህሪ እንደተካፈለ ሰው የእግዚአብሔርን ህይወት እንደተካፈለ ሰው ኑሯችን እንዲሆንልን አካሄዳችን እንዲሆንልን እግዚአብሔር አምላክ ይርዳን። በቀረን ዘመን በቀረን ጊዜ በቀሄንን የርኅራኄ መንፈስ የእግዚአብሔር ልጅ ወይም እግዚአብሔር ጌታ ኢየሱስ ክርስቶስ የማንንም ሞት የማንንም ሐዘን የማንንም መጎዳት አይወድም። የሟቹን ሞት ማየት አይፈልግም እግዚአብሔርና እግዚአብሔር እንደሚያይ እግዚአብሔር እንደሚያስብ እኛም እንድናስብ እኛም እንድንኖር። አንዳንድ ጊዜ ስሜታዊ ልንሆን እንችላለን። አንዳንድ ጊዜ አካባቢያችን ሊያናውጠን ይችላል ወገኖቼ። ነገር ግን ከእግዚአብሔር ቃል ወዴት ፈቀቅ እንላለን? የምናየው የእግዚአብሔርን ቃል ነው። የሚዳኝን የእግዚአብሔር ቃል ነው። መከራ ቢበዛ፣ ችግር ቢበዛ፣ ፈተና ቢበዛ፣ ሐዘን ቢበዛ ከዚህ ነገር ሁሉ ሊያሳርፈን የሚችለው አንድና አንድ የእግዚአብሔር መንፈስ እና የእግዚአብሔር ቃል ነው። እግዚአብሔር በቀረን ዘመንና ጊዜ በዚህ በቃሉ እውነት እንድንመራ በቃሉ ማረፍ እንድንችል መጽናት እንድንችል ነገር ሁሉ መለወጥ የሚችለው እግዚአብሔር እንጂ ማንም እንዳለ አይደለ አውቀን በዚህ አይነት መንፈስ እንድንራመድ እግዚአብሔር አምላክ ይርዳል። በውጭ ሀገር የምንኖር ሰዎች ደግሞ እንግዲህ ይሄ ወር የአዲሱን ዓመት መጀመሪያ ወር ላይ ነው ያለ ነው። 2021ን ጨርሰን ወደ 2022 ገብተናል ወገኖቼ። እና 2021 ላይ እግዚአብሔር በብዙ ነገር አሳልፎን በከፍታ በዝቅታ በሐዘን በደስታ ነው በማግኘት በማጣት በተለያዩ ነገሮች እንግዲህ እናንተ ያለፋችሁበትን እያንዳንዳችሁ ታውቃላችሁ፣ እኛም ያለፍንበትን እናውቃለን። እና በእንደዛ ሁሉ ነገር አሳልፎን እግዚአብሔር ዘመንንና ጊዜን ጨምሮልን ለ2022 ሌላ አዲስ ዘመን ውስጥ ገብተናል። ይሄንን አዲስ ዘመን ሲሰጠን ይሄንን አዲስ ጊዜ ሲሰጠን እግዚአብሔር በእኛ ላይ ሊሰራ ያለው ዓላማ አለው። ምናልባት የሳትንባቸው እንደ እግዚአብሔር ሐሳብ ያልኖርንባቸው ይሄ ወገኖች ለኛ እድል ነው። መቼም ዘመን ሲጨመርልን ጊዜ ሲሰጠን ትናንትናን ኖረን ዛሬን ደግሞ ለማየት እግዚአብሔር ሲያስችለን ይሄ ትልቅ እድል ነው። ፈልገን ያመጣ ነው ስለቻልን ይሆነልን አይደለም። ብዙዎችን እናያለን አይደል እንዴ? በተለያየ ሁኔታ ህይወታቸው ሲያልፍ መኖር እየፈለጉ መኖር ሳይችሉ እየቀሩ የዓለም ክፋት እየጨመረ የዓለም መከራ እየጨመረ ጭንቀት እየጨመረ ነው ያለውና እግዚአብሔር ይሄንን እድል ሲሰጠን ሌላ ዘመን ሲሰጠን ምናልባት ወገኖቼ ከእግዚአብሔር ሐሳብ ውጪ የሄድንባቸው ነገሮች ቢኖሩ የተናገርንባቸው ሐሳቦች ቢኖሩ በቃ የተለያየ ነገሮች ቢኖሩ እድል ተሰጥቶናልና 2022ን እግዚአብሔርን ደስ በማሰኘት የእግዚአብሔርን ሐሳብ በማገልገል ለምንም ነገር ወገኖቼ በቃ እድል ሳንሰጥ ለሌላው ነገር እድል ፋንታ ሳይሆን ለእግዚአብሔር ሐሳብ ግን የምንዘረጋበት የምንሄድበት የኋላችንን እየረሳን ወደፊታችን የፊታችንን እያየን የምንሄድበት ዘመን እንዲሆንልን የመባረክ ዘመን የመጽናናት ዘመን የማረፍ ዘመን አዲስ ነገርን የማየት ዘመን እንዲሆንልን እግዚአብሔር አምላካችን ይርዳል። እንግዲህ ደግሞ ከዚህ ጋር ተያይዞ ደግሞ እንደገና እኛ አግኝተን እኛ በልተን እኛ ጠጥተን ስንኖር ደግሞ ሌሎች ደግሞ ይሄንን ያጡ በብዙ ነገር ደግሞ እያለፉ ያሉ እንዳሉ ደግሞ እናውቃለን። ስለዚህ ለእንደነዛ ሰዎች ከንግግር ባለፈ
መዘርጋት የምንችልበት ትንሽንም ነገር ቢሆን ማካፈል የምንችልበት የእግዚአብሔር ቃል ተርቤ አበላችሁኝ ወይ፣ ታርዣ አለበሳችሁኝ ወይ የሚለው፣ ታስሬ ጠየቃችሁኝ ወይ የሚለው፣ እንደነዚህ አይነቶች እድል ሲመጡ እንድንሰራበት ይጠቅመናል። ሌላ እድል ነው የተሰጠን ወገኖች። በብዙ ቦታ የተራቆቱ የተራቡ የተቸገሩ ሁሉ አሉና ለእንደነዛ ሰዎች ከንግግር ባለፈ ወገኖች፣ ለአንድ ሰው ውሃ ማጠጣት፣ ለአንድ ሰው ምግብ ማብላት ከምንም ነገር የበለጠ ሊሆን ይችላል አንዳንድ ጊዜ ሌላ ሌላ ነገር ከምናደርጋቸው ይልቅ እና ይህንንም እንድናደርግ እስከ ዛሬ ድረስ ምናልባት መንገድ ጠቦብን ከሆነ ያላሰብነው ነገርም እንኳን ካለ እንግዲህ ይህንን የገናን በዓል ትልቁን ስጦታ ኢየሱስ ክርስቶስ የተሰጠንን ስናስብ ይሄኛውንም ጨምረን እንድናስብ እግዚአብሔር አምላክ ይርዳን። እድል ነው፣ መታደል ነው። ነገን አናቀው ምን እንደሚሆን፣ ዛሬን ግን ተሰጥቶን እያለ ዛሬ እግዚአብሔርን ሀሳብ፣ ዛሬ እግዚአብሔርን ፈቃድ፣ ዛሬ እንደ እግዚአብሔር ቃል እንድንኖር እግዚአብሔር አምላክ ይርዳን። ራሱን አዋርዶ ለፈጠረው ሰው ፕሮግራማችን ተመልካቾች የጌታችንንና የመድኃኒታችንን የኢየሱስ ክርስቶስን የልደት በዓል በተመለከተ ያዘጋጀነውን ልዩ ፕሮግራም በዚህ አጠናቀናል። እንግዲህ 2022 የሰላም የበረከት የጤና የእረፍት ዘመን ይሁንላችሁ እያል በሌላ ጊዜ በሌላ ፕሮግራም እስከምንገናኝ ድረስ መልካም ጊዜ። ራሱን አዋርዶ